ሰላም እንዴት ናችሁ? ውድ የኢትዮ ኮደር ቻናል ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ የሆናችሁ ደግሞ ለሌሎች ጓደኞቻችሁ ሼር በማድረግ አጋርነታችሁ አይለኝ። በዛሬ በፓርት 4 የምናየው የ2016 ኤግዚት ኤግዛም የመጡ ጥያቄዎችን 26ኛው ድረስ ጥያቄ ድረስ 25ኛው ድረስ ሰርተናል። 26ኛው ዛሬ እንጀምራለን። ስለዚህ አሁን ቀጥታ ወደ ጥያቄያችን እንሄድ። 26ኛ the first step in access control is access control step of access control በፊት ማየት ስላለብን access control የሚባሉትን ስቴፖችን እንይዝ። መጀመሪያ access of control የሚባሉት የመጀመሪያው ስቴፕ አይዴንቲፊኬሽን ነው። አይዴንቲፊኬሽን ማለት ፈርስት ስቴፕ ምንድነው? አይዴንቲፊኬሽን ማለት in the initial step where user systems present is cardinality to in the claim in identity ምሳሌ አይዴንቲፊኬሽን ከሚባሉት ዩዘር ኔም ኤንድ ፓስዋርድ ያሉ the most common is identification የሚጠቀሙት ስማርት ካርድ፣ ባዮሜትሪክ፣ ቴክን አሻራ ምናምን ስንጠቀም ቶክን፣ ፊዚካል ኦር ቨርቹዋል ዲቫይስ that is generate at in the one time order የምናረጋቸው one time ኮድ የምናረጋቸው ምንድናቸው? እነዚህ ያልናቸው ዩዘር ኔም፣ ስማርት ካርድ፣ ባዮሜትሪክ፣ ቶክን ምናምን ያልናቸው እስካሁን ይሄ እነዚህ ምንድናቸው? አይዴንቲፊኬሽን ናቸው። ፈርስት ስቴፕ ኦፍ አክሰስ ኮንትሮል። ሁለተኛ አውተንቲኬሽን ነው። አውተንቲኬሽን ማለት እንደገና ደግሞ ማረጋገጫ ማግኘት። ዲፊኒሽን the step of the verify in the claim identity it the ensure the users or systems who is the claim of a common authentication methods include የሚያረጋቸው ፓስዋርድ ቬሪፊኬሽን ያደርግልናል፣ መልቲ ፋክተሪንግ አውተንቲኬሽን ያደርግልናል፣ ባዮሜትሪክ እነዚህ ምንድነው? ቬሪፊኬሽን ነው የሚያደርግልን ማን? አውተንቲኬሽን ማለት ነው። አውተራላይዜሽን የሚባለው once identity is verified authorized determine what resources or files application or and data etc the users allowed access what is action and performance this resource this based on ምንድነው የሚያደርገው? አይችላታ ሩል ኤንድ ፖሊሲ ነው የሚያደርገው ማን? አውተራላይዜሽን ማለት ነው። የመጨረሻው እንደገና ደግሞ አካውንቴቢሊቲ ነው። accountability is refers to the principal holding including individual or systems responsible for their action. Auditing providing the data holder to individual accountability to action they have in the taken እንትና ያኛው አክሽን እንትና ያስያዘውን ምን አካውንት ይሄ ኢንዲቪጁዋል auditing provide the data is hold ያደረገውን accountability እንደገና አክሽን ኦፍ ያደርገዋል ማለት። ስለዚህ እንትኖቹ ስንት ናቸው? ስቴፖቹ ስንት ናቸው ማለት ነው? መጀመሪያ አይዴንቲፊኬሽን፣ ሁለተኛ አውተንቲኬሽን፣ ሶስተኛ አውተራላይዜሽን፣ አራት ኦዲቲንግ፣ አምስት አካውንቴቢሊቲ ናቸው። ስለዚህ ለኛ ምርጫ ምንድነው የጠየቀን? which one of the following is ይሄ ነው ጥያቄያችን። which one of the እንትን ነው the first step of access control is auditing ስንተኛው ነው ይሄ? መጀመሪያ ማን ነው? አይዴንቲፊኬሽን ነበር። አይዴንቲፊኬሽን የለም። ለኛ ጥያቄ ማን ነው የሚሆነው? ማን ነው? አውተንቲኬሽን የሚለው መልሳችን ነው ማለት ነው። እሺ 27 the amount of memory needed to the run to completion is known as completion amount of memory ማለት የሚይዘውን ስፔሱን ወይም ማለበዛ የካፓሲቲውን የማያዝን አቅሙን ነው እንትን እዚህ ላይ እየጠየቀን ያለው። ስፔስ ኮምፕሌክሲቲ ማለት ቀጥታ የሚይዘው የሚሞሪ ካፓሲቲው ነው። ምን አይነት ሚሞሪ ይዛል፣ ምን አይነት ስፔስ ይዛል ማለት ነው። ይሄን ነው ሪሌሽናቸው ማለት ነው። ከዛ ታይም ኮምፕሌክሲቲ በምን ያህል ታይም ይጨርሳል፣ የታይም ፊኒሺንግ ታይሙ ነው እንትን የሚለው። ወርስት ኬዝ ማለት እንደገና ደግሞ ሃይ ሚሞሪ ውስጥ ወይም እንትን ያደርጋል ማለት ነው። ማለት ወርስት ኬዝ ማለት ብዙ ጊዜ የሚፈጅ እንትን ነው፣ ታይም ኮምፕሌክሲቲ ላይ ነው። ቤስት ኬዝ እንደገና የሚባለው ደግሞ ቶሎ ይጨርሳል ወይም ፊው ሜሞሪ ይጠይቃል ማለት ነው። ስለዚህ መልሳችን ማን ነው? ስፔስ ኮምፕሌክሲቲ። እሺ ዲፊኒሽናቸው እናያቸው። ስፔስ ኮምፕሌክሲቲ ሜጀር ኢን ዘ አማውንት ኦፍ ሜሞሪ አያችሁታ by algorithm it is the essential factor in the assessing the efficiency and scalability of algorithm especially large ዳታ ሴት ነው። ምንድነው የሚያደርገው? አማውንት ኦፍ ሜሞሪ ዩዝድ ነው የሚያደርገው ማን? ስፔስ ኮምፕሌክሲቲ። ታይም ኮምፕሌክሲቲ the time algorithm taken complete ምን ያህል ሰዓት ይጨርሳል፣ በምን ያህል ጊዜ የሚለው ነገር የገባው ኢንፑት በምን ያህል ሰዓት ይጨርሳል ሲል ማን ነው?
ታይም ኮምፕሌክሲቲ ወርስ ኬዝ የሚባለው ዚት ኮንሲደር ኢንፑት ኢን ዘ ሊድ ኦፍ ዘ ሃይስት ሜሞሪ ዩዜጅ ትልቅ ሜሞሪ ይጠቀማል። ለምሳሌ ባለፈው ጥያቄ ላይ አይተናል። ወደ ኋላ እሱን ጥያቄ ተመልሳችሁት ወርስ ኬዝ የሚባለው ብዙ ታይም የሚወስድበት ልክ ከደሴ አዲስ አበባ መኪና ሲሄድ በእግሩ የሚሄድበት ያለው ማለት ነው። ቤስት ኬዝ እንደገና ደግሞ የተሰጠው ኢንፑት በአጭር ጊዜ ሊጨርስ የሚችልበት ነው ሊጨርስበት የሚችለው ለወስት እንትን ነው። ስለዚህ ለኛ መልሳችን ማን ነው ብለናል? ስፔስ ኮምፕሌክሲቲ የሚለው መልሳችን ነው ማለት ነው። እሺ 28ኛ ኢን ኤ ክላሲካል ዋተርፌል ሞዴል which phases precedes in the design phase ዲዛይን ፌዝ ከመድረሱ በፊት ከዲዛይን ፌዝ በፊት የሚመጣው የዋተር ክላሲካል ዋተርፌል ሞዴል የሚባለው ማን ነው? ከዚህ ከተዘረዘሩት ውስጥ ሪኳየርመንት አናላይዝ ኤንድ ስፔሲፊኬሽን ነው፣ ሜንቴናንስ ነው፣ ፌዚቢሊቲ ስተዲ ነው፣ ኮዲንግ ኤንድ ዩኒት ቴስቲንግ ነው። ስለዚህ እሱን ማየት አለብን። ይችን ስዕል ተመልከቱ። መጀመሪያ ሲስተም ፖሲቢሊቲ አለ። አንደኛ ሲስተም ፖሲቢሊቲ ቫሊዴት ያደርገውን ፖሲቢሊቲ ይሰጠውና ለማን ይሰጠዋል? ሪኳየርመንት አናላይዝ ኤንድ ፕሮጀክት ፕላኒንግ ያገኛ ማለት ነው። ከዛ እሱ ካገኘ በኋላ ማን ሪኳየርመንት ዶክመንቱን ለማን ይልክለታል? ለዲዛይን ሲስተም። ዲዛይን ሲስተም ያደረገውን ሲስተም ዲዛይን አድርገው ለማን ይልካል? ለዲቴል ዲዛይን ያደርጋል። ዲቴል ዲዛይን ካረገ በላይ ይሄ ተመሳሳይ ነው፣ ያው እንዲገባችሁ ለማለት ነው እንጂ ሲስተም ዲዛይን ማለት ዲቴል ዲዛይን ያማት ሲስተም ዲዛይን አረገ ዲዛይን ያደረገውን ነገር ለማን ይሰጣል? ለኮዲንግ ይሰጣል። ኮዲንጉ ለማን ይልካል? ቴስቲንግ ኢንተግሬሽን አለ። ኢንተግሬሽን ያደረገው ለማን? ኢንስታላይዜሽን የሚለው ስፔሲፊክ አፕሊኬሽን ሊሰጥ ነው። ከዛ መጨረሻ ላይ ኦፕሬሽን ኤንድ ሜንቴናንስ። ስለዚህ ጥያቄያችን ሲስተም ዲዛይን ከመድረሱ በፊት የነበረው ስቴፕ ማን ነው የሚለው የዋተርፌል ማን ነው? ሪኳየርመንት አናላይዝ ኤንድ ስፔሲፊኬሽን የሚለው መልሳችን ነው ማለት ነው። ስለዚህ መጀመሪያ ማን ነበር ብለናል? ሲስተም ዲዛይን ነው፣ ፖሲቢሊቲ ስተዲ ነው። ከዛ ለጥቀን እንደገና ደግሞ ሪኳየርመንት አናላይዝ ኤንድ ስፔሲፊኬሽን ነው። ሶስተኛ እንደገና ደግሞ ምንድነው የሚለው? ሲስተም ዲዛይን። አራተኛ ኮዲንግ ኤንድ ዩኒት ቴስቲንግ፣ ሜንቴናንስ እያለ ይቀጥላል ማለት ነው። ስለዚህ ለኛ መልሳችን ማን ነው ማለት ነው? ሪኳየርመንት አናላይዝ የሚለው መልሳችን ይሆናል ማለት ነው። እሺ 29ኛ which bus is biodirection which bus is biodirection። ይሄ ደግሞ ኢንፎርሜሽን ሊልኩ የሚችሉናት ኮንትሮል በስ ማለት ምን ማለት ነው ስንል ኮንትሮል በስ ማለት ዩኒ ዳይሬክሽን ነው። ለምን ዩኒ ዳይሬክሽናል ማለት ኢንፎርሜሽኑ ወይም ኬሪንግ አድርጎ ሲግናሎችን ኬር አድርጎ ከማን ከሲፒዩ ወዴት ነው? ወደ ሌላ ኮምፖኔንት ነው ይዞ የሚሄድልን ማን ሲፒዩ እንትና ኮንትሮል በስ የሚባለው ማለት ነው። እኔ ዲፊኒሽናቸው ነው። ኮንትሮል በስ ኢን ዘ ኮንትሮል በስ ኤ ኬር ኦፍ ሲግናል ሲፒዩ ቱ ኮንትሮል ኢን ዘ ኦፕሬሽን ኢዝ አዘር ኮምፖኔንት ከሲፒዩ ሲግናሎችን ይዞ ወዴት ነው? ወደ ሌሎች ኮምፖኔንት ወደ አዘር ኮምፖኔንት ነው። ወደ ሃርድዌሩ ሊሆን ይችላል፣ ምሳሌ ወደ ዲቫይሱ ወደ ኦኦፒ ሊሆን ይችላል። ወደ ፈለገበት ነገር ይዞበት ሊሄድ የሚችለው ምንድነው? ከሲፒዩ ወደ ሌሎች ኮምፖኔንት ይዞ ሊሄድ የሚችለው ኢንፎርሜሽን ወይም ሲግናሎችን ነው ኮንትሮል በስ ነው። ዳታ በስ የሚባለው እንደገና ዳታ በስ ባዮ ዳይሬክሽናል። ይሄ ዩኒ ዳይሬክሽናል ማን ኮንትሮል በስ። ዳታ በስ የሚባለው ዘ ዳታ በስ ኢዝ ባዮ ዳይሬክሽናል ኢት ኬሪንግ ኦፍ ዳታዎችን ኬር አድርጎ ቦዝ ዳይሬክሽን ይወስዳል። ከሲፒዩ ወደ ሌላ ወደ አዘር ኮምፖኔንቶች ያመጣል። ከአዘር ኮምፖኔንቶች እንደገና ወደ ዲቫይስ ያመጣል። ምን ይላል? ፍሮም ኢዝ ዘ ሲፒዩ ቱ ሜሞሪ ወይም ዲቫይስ ኤንድ ቪስ ቨርስ። አያችሁታ? ምን እንትኖችን ዳታዎችን ኬር አድርጎ ወይም ታሻክ እንትን ብሎ ሲግናሎችን ኬር አድርጎ ወዴት ይወስዳል? ከሲፒዩ ወደ አዘር ወደ ሜሞሪ ወይም ወደ ዲቫይስ፣ ከዲቫይስ እንደገና ደግሞ ወደ ሲፒዩ ሊያረግልን የሚችል ምን ባዮ ዳይሬክሽን የሚባለው ማን ነው? ዳታ በስ ነው ማለት ነው። የጠየቀውም ባዮ ዳይሬክሽን የሆነ የቱ ነው ማለት ነው? ዳታ በስ። ሶስተኛስ ዩኒበስ የሚባለው ዩኒበስ ኢን ዘ ታይፕ ኦፍ በስ የበሶች አይነት ነው። ዚስ ኢን ዘ ታይፒካል ዩኒ ዳይሬክሽናል። ይሄ ደግሞ ምንድነው? ከልክ እንደ ሌሎቹ ምንድነው የሚያደርግልን? ከሲፒዩ ወደ አዘር ኮምፖኔንት ነው እንጂ ሊመልስልን አይችልም ማለት ነው። አሬስ በስ የሚባለው ዘ አሬስ በስ ዘ ኬር ኦፍ ሲግናሎችን ኬር አድርጎ ፍሮም ዘ ሲፒዩ ቱ ሰሌክት ስፔሲፊክ ሜሞሪ ሎኬሽን። አያችሁታ? ከሲፒዩ ምን ሲግናሎችን ኬር አድርጎ ወዴት ነው? ስፔሲፊክ ሜሞሪ ሎኬሽን ኦር ዲቫይስ የሚያደርግልን ማን ነው? አሬስ በስ ነው። ስለዚህ ይሄ ደግሞ ምንድነው? ዩኒ ዳይሬክሽን ነው። ምክንያቱም ስፔሲፊክ ማለት ሆነች ቦታ ላይ ያደርስልን የሚችል ማለት ነው። ስለዚህ ለኛ መልሳችን ማን ነው? ባዮ ዳይሬክሽናል የሆነው ቀጥታኛ ዳታ በስ የሚለው መልሳችን ነው ማለት ነው። እሺ
In MySQL architecture, the function of the blank is keep copy of in the data retrieval later in case of lose or data. ይሄ ደግሞ ምን ልፈልጎ መስላችሁ ዳታችሁ ቢጠፍባችሁ በማይስኩኤል ላይ ስትሰሩ ዳታቤዝ እየሰራችሁ ስትሰሩ ምሳሌ ዲሊት አፕዴት እያረጋችሁ ስትሰሩ ኢንሰርት የዳታቤዝ ዩዘሮቹን እዛ ላይ ዳታ ፋንዳሜንታል ኦፍ ዳታቤዝ ላይ ስትሰሩ ማይስኩኤል ከዛ ላይ ያንተናችሁ ቢጠፋ ፋይላችሁ ቢጠፋ ወይም ሉዝ ቢያደርግ ዳታችሁ እንደገና ደግሞ በሆነ አጋጣሚ በችግርም ሊሆን ይችላል በሃርድዌር ፌለርም ሊሆን ይችላል በተለያዩ ነገሮች እንትናችሁ ቢጠፋ ፋይላችሁ ቢጠፋ እንዴት አድርጋችሁ ምን ታረጉታላችሁ ነው እያለን ያለው ያን ከዛ ኮፒውን የምታስቀምጡበት ቦታ ነው ቡፈር ማናጀር ቡፈር የሚባለው ቀጥታ እየሰራንበት ያለው የሆነ ስራ አምሳል አፕዴት ወይም ኢንስታል ወይም ኢንሰርት ወይም ዲሊት አድርገን የምናረግበት ቴምፖራሪ ኤሪያ ወይም ወርከር ኤሪያ የሚባለው ቡፈር ማናጀር ነው ትራንዛክሽን ማናጀር የሚባለው እንደገና ደግሞ ያ ትራንዛክሽን ምንድነው ኮንስታንት ነው ወይ የሆነው ልክ አሲዲክ ፕሮፐርቲ ያላችሁ ማለት ነው አቶሚክሲቲ ነው ወይ ኢንስታንት ነው ወይ ኢንኮንስታንት ነው ወይ እንደ ዱሬቢሊቲ ነው ወይ እያልን ልንሰራበት የምንችለው ነገር ትራንዛክሽን ማናጀር ነው እሺ ይሄ እንደገና ቴምፖራሪ እንትን ነው ብለን ኪዩሪ ኢንጂን የሚባለው እንደገና ደግሞ ምን ያህል እንትን ነው እያልን ነው እሺ ዲፊኒሽናቸውን እያየን ነው ቡፈር ማናጀር is a manager a manages of in the memory buffer pool which is used to a cache frequently access data block in the faster retrieval ማለት ዳታዎችን አክሰስ እናደርግ ልክ ምንድነው ማብራት ሲጠፋ ወይም ማለበዛ ከዛ ነገር ስንወጣ ምን ብሎ ይጠፋል ሉዝ ያደርጋል ማን ቡፈር ማናጀር ማለት ለምንድን ነው የሚጠቅመው አክሰስ እናደርግ በጣም ምን ለማር ፋስተር ለመሆን ማለት ነው ሚሞሪ በቃ ይሄ ወርከር ሚሞሪ ማለት ነው ቡፈር ማናጀር የሚባለው transaction manager in the transaction manager ensuring the transaction are processed atomically constantly እና maintaining of data integrity የሚያደርግልን ማን ነው transaction manager ነው query engine የሚባለው the query engine is responsible to a passing and execute SQL query አያችሁታ responsible to ምንድነው parsing and executing SQL query የሚያደርግልን ማን ነው query engine ነው recovery manager የሚባለው MySQL is responsible to managing data recovery ensuring that data be restoring can case restored is case of failure of crash አያችሁታ ሲስተሙ ፌለር ቢያደርግ ወይም ክራሽ ቢያደርግ የነበረበት ኮፒዎችን ይዞ ከነዛ ነገር ልናመጣበት የምንችለው ወይም እንደገና ሪስቶር ልናረግበት የምንችለው ነገር ምንድነው ሪከቨሪ ማናጀር ነው it uses to a long of checkpoint logs checkpoint ማለት የሆነች ስፔሲፊክ እየሰራን ባለንበት ጊዜ የሆነ ቼክ ምን እዛይ ድረስ ቼክ አድርገን ሴቭ አድርገን ከዛ ወዲያ ያለው እንደገና ደግሞ ቼክ የሆነ ሲስተም ክራሽ ቢያደርግ ወይም ማረ ፌለር ቢያደርግ ከዛ ወዲያ ላይ ቼክ አረግንበት ኋላ ያለውን ስለምናገኘው ቼክ አረግንበት ቦታ ላይ እስከዛ ድረስ ቼክ የምናረግበት ቼክ ፖይንት ይባላል to reconstruct the database to in the constant state ስለዚህ ይሄ ምንድነው መልሳችን ነው ማለት ሪከቨሪ ማናጀር ሲስተሙ ክራሽ ወይም ክራሽ ቢያረግብን እንትን ቀጥታ ዳይሬክት ነው የመጣችው ጥያቄቱም ማን ነው ማለት ነው ሪከቨሪ ማናጀር የሚለው መልሳችን ይሆናል ማለት ነው 31ኛ one of the following is not a characteristics of java የጃቫ ካራክተሪስቲክሶችን መጀመሪያ ማየት አለብን java is object oriented java is object oriented this is the core characteristics of ምንድነው java is object oriented java object oriented ነው እሺ java is platform independent java ይሄ ማለት written once አንድ ጊዜ ከጣፍ ነው runs anywhere ማድረግ እንችላለን ማለት ነው ምን java is a platform independent የሚለው ማለት ነው java is easy to learn java ምንድነው easy ነው ምን ለመማር while java is powerful and widely used language it is not inherently difficult to learn አያችሁታ ለመማር ምንድነው ቀላል ነው እንጂ difficult አይደለም java is architectural neutral java is a design to run once various hardware platform without requirement code change አንድ ጊዜ ተጻፍን በኋላ በተለያዩ ሃርድዌር ፕላትፎርሞች ምን ማድረግ እንችላለን ረም ማድረግ እንችላለን ምን ኮዱን ሳንቀይር ኖት ኮድ ቼንጅ እነዚህ ምን ሳም ኤግዛም እንትናቸው እነዚህ ሲምፕል ካራክተሪስቲክስ ኦፍ ብዙ አሉ ስለዚህ አሁን ለኛ ለጥያቄያችን የሚሆነው ከነዚህ ውስጥ ስለሚሆኑ ስለዚህ ካራክተሪስቲክስ ኦፍ ጃቫ የሚባሉት እነዚህ ናቸው ማለት ስለዚህ እዚህ ጥያቄው ምንድነው which one of the following is not a characteristic of java not ነው java is object oriented java is platform independent ነው
Java is difficult አይደለም easy ነው ለመማር Java is architectural neutral አዎ ስለዚህ which one of the following not characters of Java ያልሆነው ማን ነው Java is difficult የሚለው መልሳችን ይሆናል ማለት ነው in 32ኛ in data communication data rates refer how fast we can send data and measure in bit per second which one of the following is not a factor or of factor for data rate ስለዚህ characteristic of data rate ማየት አለብን ማለት ነው እሺ the key characteristic of data rate is known as bit rate or bandwidth አያችሁት the main እንትን የሚባሉት ምንድናቸው bit rate እና bandwidth ናቸው measurement unit biodirectional ከሚባሉት ምንድናቸው symmetric እና asymmetric አለ ምንድናቸው እንደዚህ characteristic of data rate ከዛ average versus peak ከዛ symmetric የሚባለው the same both of direction ሲሆን symmetric እና asymmetric የሚባለው different rate of each direction ሲሆን ነው measurement unit የሚባለው measure is a bit per second ነው directional ከሚባለው so symmetric እና asymmetric average peak የሚባለው average የሚባለው typical rate over the period of time ነው peak የሚባል maximum rate they can be achieved under ideal condition ነው እሺ travel distance ከዛ factor affecting data rate የሚባሉት factor affecting data rate የሚባሉት bandwidth signal strength technology network congestion noise ስለዚህ factor affecting የሚባሉት እነዚህ ናቸው እሺ level of signal የሚባሉት ምንድናቸው factor affecting of data rate እና የሚያደርጉት ናቸው common data rates የሚባሉት እንደገና ደግሞ throughput እና latency በላተንሲ ውስጥ ምን አለ ዲስታንስ አለ ኔትወርክ ኮንግኔሽን አለ ፕሮሰስ ዲሌይ አለ ስለዚህ ኖት ፋክተር አፌክቲንግ ኦፍ ዳታ ሬት ያላደለይቱ ነው ያለን ከነዚህ ውስጥ እነዚህ ዳታ ፋክተር አፌክቲንግ የሚያደርጉት ናቸው ዳታ ሬትን እስቲ ጥያቄው ላይ እንሄድ ይሄ ምንድነው እንትን ምን አለ ባንድዊድዝ አቫይላብል አለ ሌቭል ኦፍ ኖይዝ አለ ሌቭል ኦፍ ሲግናል አለ ስለዚህ ፋክተር አፌክቲንግ ኦፍ ዳታ ሬት የማያደርገው ማን ነው ላተንሲ ወይም ማለት ትራቨል ዲስታንስ የሚለው ለኛ ጥያቄ መልሳችን ይሆናል ማለት ነው ትራቨል ዲስታንስ የሚባለው ይሄ ያንዳንዱ is the impact of signal strength of latency ነው የሚያደርገው ስለዚህ ይሄ latency ነው ኢፌክት የሚያደርገው እንጂ ዳታ ሬትን አፌክት አያደርግም ማለት ነው 33 which layer of the OSI open synchronization OSI model measure that the whole message group of packet arrive to the destination intact and it order የሚያስው succession layer ስለዚህ layer of እንትናን የኔትወርክ layer OSI ማየት አለብን ማለት ነው succession layer የሚባለው the succession layer is the communication succession between application providing synchronization and dialogue control የሚያደርግ ማለት ነው succession layer ነው transport layer እንደገና ደግሞ the layer responsible for providing reliable data transfer between application of different hosts it uses mechanism like segment ያደርጋል ይከፋፍልናል sequence ያደርጋል order ያስልናል error check ያደርግልናል flow control ensuring data integrity and order የሚያደርግልን ማን ነው ትራንስፖርት ሌየር ነው እነዛ ከማን ከኔትወርክ ሌየር ላይ ፓኬቶችን ተቀብሎ እነዛን ሰግመንት አድርጎ ኤረር ቼኪንግ አድርጎ ለማን ነው የሚልክልን ለሌሎቹ ሆስቶች ይልካል ማለት ነው ዳታ ሊንክ ሌየር ይባላል handles error detection and correction by physical link level ensuring that the data frame and transmitted correctly between adjacent network device ነው የሚያደርግልን ማን ዳታ ሊንክ ሌየር ማለት እንትሮችን እነዛን ዩዝ የሚያደርግልን ምንድነው ወደ ፍሬም ፊዚካል ሌየሮችን ዳታዎችን ምን ያደርግ ወደ ፍሬም ያደርግልናል ማን ፊዚካል እንት ላይ ፊዚካል ሌየር ላይ
ፍሬም ነው ዳታ ሊንክ እንትን ነው ፊዚካል ሌየር ላይ ገባ ስለዚህ ያን የገባውን ነገር ወደ ፍሬም ቀይራል ማን ዳታ ሊንክ ሌየር ከዛ ዳታ ሊንክ ሌየር ያገኘው ነገር ወደ ማን ይልክላ ወደ ኔትወርኪንግ ሌየር ምን ያደርግልናል ወደ ፓኬት ይቀይራል ኔትወርክ ሌየር ኢዝ ሃንድል ዘ ራውቲንግ አድሬሲንግ ዲተርማይን ፓስ ዳታ ፓኬት እነዛን ፓኬቶች should be taken across the network ወደ ማን ይልክልናል ወደ ትራንስፖርት ላይ እንደገና ሰግመንት ያደርግና ወደ ማን ይወስድልናል ወደ እንትን ይወስድልናል ማለት ነው ስለዚህ ለኛ ጥያቄያችን which layer of in the OSI model ensuring that whole message group of packets arrive in the destination intact in order የሚያስይዝልን ማን ነው ትራንስፖርት ሌየር የሚለው መልሳችን ነው ማለት ነው which system requirement specification including human computer interface issue for in the system መጀመሪያ ላይ ያንዳንዳቸውን ማየት አለብን functional requirement of in the system functional requirement specifying what the system should do including its core functional and future non functional requirement of the system የሚባለው ምንድነው non functional requirement is a defined a quality or attribute and constraint of in the system including user interface ማንም ያደርግልን non functional requirement goal of implementation implement goal of a focus how the system is built and deployed የሚያደርግልን ማን ነው goal of implementation system testing ይባላል the test is involving the verifying the functional of system whole but it is the later stage in develop process ስለዚህ ለኛ ጥያቄያችን ምንድን ነበረ the system's requirement specific including human computer interface issue from is the system ምንድነው human interface የሚያደርግልን ምንድነው non functional requirement የሚለው መልሳችን ነው ማለት ነው which tools is used to collect code separately compiled or assembled of different object file into file that is directly executable ይሄ ደግሞ የሆነ እንትና ላይ ስንማር C++ ሊንከር ላይ ስንባለው እንትኖች ላይ ስንባር ማለት ነው አይተናል ይሄን ጥያቄ አይተናል ሊንከር ሎደር እና ኤክስኪዩሽን እንትኖች ኮምፕሌሽን ኦፍ እንትኖች የሚባሉት ላይ እንትን ይሄ C++ ላይ ስለዚህ አንድን ፋይል ወይም ኦብጀክት ፋይሉን ወደ ምን ኤክስኪዩቲቭ ፋይል ያንን ነገር አንድና ሁለትና ከዛ በላይ የሆኑት ፋይሎችን ኮምፓይል አድርጎ ኤክስኪዩቲቭ የሚያደርግልን ዳይሬክት ኤክስኪዩቲቭ into the file that is direct executable የሚያደርግልን ማን ነው የሚለን ሊንከር ነው ማለት ነው መልሳችን እሺ ዲፊኒሽኑን ነው linker is the rule of in the combine multiple object files containing complete or assembled code into a single executable the final program የሚቀይር ማን ነው ሊንከር ነው ሎደር የሚባለው ይሄ ደግሞ responsible loading memory እንትን ነው ሜት ላይ የምናስቀምጥበት ነገር ላይ ያን ኤክስኪዩት ያደረግነውን ሴፍ የምናደርግበት ቦታ ሎደር ይባላል assembly translator of assembly language into machine core ነው የሚያደርግልን እንጂ እንትኑን ወደ ስፔሲፊክ እንትን አይወስድ ሪዞልቨር እንደገና it is not stand off in the context አያረግም ስለዚህ የኛ ምንድነው ማለት ነው ሊንከር ናት መልሳችን ማለት ነው 36ኛ among the following which kind of algorithm is used in the game tree to make decision of win or lose artificial intelligence ነው heuristic search algorithm heuristic algorithm uses the estimating value to guide search strategy but are not specific to get game tree ያረግም ማለት minimum or maximum algorithm minimum or maximum algorithm the fundamental techniques used to game theory and artificial intelligence for making a decision two players game አይደል ሁለት ተጫዋቾች ጌሞች ቢኖር ለነዛ ምን የሚሰጥልን ዲሲሽን የሚሰጥልን አንደኛው አሸናፊ አንደኛው ተሸናፊ ብሎ ሊሰጥልን የሚችለው it is help to determine the optimal move by considering the worst case scenario for the opponent ምንድነው ሁለት ጌሞች ሲጫወቱ ምንም ዲሲሽን የሚሰጥልና ሁለት ተጫዋቾች በሁለት ፕሌየሮች መካከል ዲሲሽን የሚሰጥ አንደኛው ዊን አንደኛው ሉዝ ተሸናፊ አንደኛው አሸናፊ የሚለው ማለት ነው ዲፕዝ ፈርስት ሰርች አልጎሪዝም explore is the tree ዲፕዝ ፈርስት
but it does not necessarily consider opponent moving the strategy why ሳያደርግ ነው strategic why greedy search algorithm aims make it to the best local decision of each step the may not be lead in the optimal outcome of the game tree ያደርግልን ምንድነው የሚያደርግ making the best local decision of each step ነው የሚያደርግልን እንጂ እንትን ስለዚህ ለኛ ጥያቄያችን ምንድነው ጌም ሁለቶችን በጌሞች መካከል ምን ዲሲሽን ሊሰጥ የሚችለው ማን ነው ሚኒመም ማክሲመም ወይ ማክስ algorithm የሚለው መልሳችን ይሆናል ማለት ነው which one of the following is not a reason for the need of backup ለማድረግ ፋይላችንንም ሊሆን ይችላል ሉዝ የሆነ ነገር ፎቶ በቃ የፈለግነውን ነገር ባክአፕ ለማድረግ የማንጠቀምበት ማንኛው ነው ዲፊኒሽናቸው ነው security incident የሚባለው a backup are critical to the recovery from security incident like data breaches or malware attack backup ስናደርግ ምንድነው security incident ነው upgrade and migration a backup providing a point to restoring from the case upgrade or migration go wrong hardware failures can cause data loss and backup are essential to recovery data in such cases authentication is about a control access to data not relating backup ጋር አይተን ምንድነው አውቶራይዜሽን የሚያደርግልን control of access of data control ያደርግልናል እንጂ backup አያደርግልንም ማለት ነው ሌሎቹ ምንድናቸው backup of data የምናደርግባቸው ናቸው ማለት ነው ስለዚህ መልሳችን ማን ማለት ነው አውቶራይዜሽን የሆነው ኖት ያልሆነው backup ለማድረግ አውቶራይዜሽን የሚለው መልሳችን ነው ማለት ነው 38ኛ which one of the following is not characteristic of algorithm የአልጎሪዝም ካራክተሪስቲክስ ያልሆነው ማን ነው definiteness output finiteness efficiency ስለዚህ መልሳችን ማን ነው efficiency የሚለው finiteness መሆን አለበት output መሆን አለበት ኢንፑትም አለ በዚህ ላይ definiteness ማለት ፋይናይት ያደርጋል finiteness ስለዚህ definiteness በአልጎሪዝም must be precise ወይም defined መሆን አለበት clearly instruct for each step output in the algorithm must be provided defined output either solution to problem or some form of the result የሚያደርግልን ምንድነው output ነው finiteness an algorithm must terminate finiteness አየ terminate ማድረግ ይሄ ዲፊኒሽን ማለት precise define ማድረግ ነው ወዲ እውነታውን ማለት define ማድረግ ነው እንደገና አውትፑት የምናስገባው ነገር ወይም ልንሰራ የፈለገው ነገር አውትፑት አስገብታ አውትፑት መስጠት አለበት finiteness ያ ነገር ምን terminate ማድረግ አለበት efficiency is disable the quality of the algorithm not in the defined characteristics ያደርግልንም ስለዚህ ለኛ ጥያቄ ያልሆነው ማን ነው ማለት ነው efficiency ሆነው መልሳችን ነው ማለት ነው what is the role of database administrator የዳታቤዝ አድሚኒስትሬተር የሆነው ጥቅም ሮሉ ምን እንዲነው ነው የሚለው ዲዛይን ዩዘር ኢንተርፌስ ፎር ዳታቤዝ አፕሊኬሽን ዴቨሎፕ ዳታቤዝ አድሚኒስትሬተርን ባለፈው አይተናል እሺ አሁን ደግሞ ዲፊኒሽኑን ነው ዲዛይን ዩዘር interface for in the database application this is the more closely related in the role of in the user interface developer developing front end application front end development involving creating the user's interface of the application writing complex sequence SQL query while database administrations may write a complex query the primary focus of the managing of database itself managing and maintaining of database አያችሁታ የመጨረሻው እያንዳንዱ ምርጫ ነው ዲፋይን ያደርግን ያለ ነው a database administration is responsible for in the overall managing of maintain of the database systems managing እና ምንድነው የሚያደርግልን overall managing ምን ያደርግልናል ensure database performance and availability implement security measure monitoring and the troubleshooting database issue performance backup and recovery እነዚህ ምንድናቸው የዳታቤዝ አድሚኒስትሬሽን ምንድናቸው responsibility ናቸው ጥያቄያችን ምንድነው የሚለው
which one database administration manage and maintenance of database manage and maintenance of database የሚሉት ምንድናቸው ዩዙ ናቸው ይሄው እንዲናላችሁ database performance availability implement security ይሄ ምንድነው የሚያደርግ the responsible in the overall manage and maintain of the database ያልነው ማለት ነው manage የዳታቤዝ AADA ማለት ነው database manage administration የምንለው ማለት ነው የመጨረሻ ጥያቄን ሰርተን ይባላል which attribute of in the IMG ይሄ ደግሞ እንትና ነው ዌብ ዴቨሎፒንግ ኮርስ ነው which attribute of in the IMG flag is used to display text in place of an image while the image is not displayed የሆነ ኢሜጁን ዲስፕሌይ ልናረግ ልክ ምን ብለን IMG ኢሜጅ ብለን ከዛ ምን ቦታውን አርገን ሎኬሽኑን የሚገኝበት ኢሜጅ ኢኳልስ ቦታውን የሚገኝበት ቦታ ከዛ ያን ቦታ ሴፍ ያረግንበትን እንትኑን ኢሜጁን ሴፍ ያረግንበት አርገን ዲስፕሌይ ስናረግ ያንን ቦታውን ባያገኘው ወይም ኢሜጁን ባያገኘው ምንድነው ሌላ አውትፑት ሊሰራ የሚችለው ማን ነው አልት የተባለው አልተርናቲቭ ያማት ኢሜጁን ካላገኘው ይሄን አውጣልኝ ጽሁፍ ሊሆን ይችላል ሌላ ኢሜጅ ሊሆን ይችላል የፈለጋችሁት ነገር ሌላ ኢሜጁን ካላገኘው ይሄን አውጣልኝ ስትል ምንድነው አልት ተጠቀማለህ ማለት ዲፊኒሽኑ ነው ሪፕ የሚባል is not the rip is attribute of in the image tag አይደለም ሪፕ ፕላ የሚባለው there is no plain attribute of the image attribute አይደለም alt is the attribute specifies alternative text for an image this text is displayed in the image cannot be loaded image ካልተጫነ ወይም እዛ ቦታ ካላገኘው unavailable or እዛ ቦታ ካላገኘው if in the user has been a screen record or browser that doesn't display image display ካልሆነ ሌላ ያልሆነበት እንደገና ደግሞ አክሰስ አድርግልኝ ወይም አውቶቡስ ስራለ ብሎ የሚያረግበት ቦታ አልት ነው የምትባል ኖት አትሪቢዩት ኦፍ ኢሜጅ ነው ስለዚህ ለኛ መልሳችን የሚሆነው ማን ነው ማለት ነው አልት የተባለው መልሳችን ነው ማለት ነው የዛሬው ሌክቸራችን ይሄን ይመስል ነበር በቀጣይ ጥያቄዎች እንገናኛለን ስለተከታተላችሁኝ አመሰግናለሁ ቻው